Hello, hello. Zari, ልገባ አስቤ በአንዳንድ ጉዳዮች ላይ በተለይም በብልጽግና መግለጫና እንዲሁም በአሜሪካ ጉዳይ አንዳንድ ሀሳቦችን ሼር ለማድረግ ነው ሀሳቤ። ያ ምንድን ነው? ሀገራችን ያው አሁን ያለችበት ጊዜ ትንሽ ከበፊቱ ለየት ያለ ነው። ምክንያቱም ወዳጅ የነበርንና በጣም አብረን ብዙ ነገር የሰራን በጣም እንደ አሜሪካ ካሉ ወዳጆች ስትራቴጂካሊ ከፍተኛ የሆነ ቁርኝት ያለን፣ በሚሊተሪ ከፍተኛ የሆነ ስምምነት ያለን፣ በሽብርተኝነት ከፍተኛ የሆነ ስምምነትና አብረን መታገል ቁርጠኝነት ውስጥ የገባን ሀገር፣ እንዲሁም አውሮፓን ዩኒየን ከኢትዮጵያ ጋር ያው መልካም ግንኙነት ነው የነበራቸው። ለውጡንም በመደገፍ ከዶክተር አብይ ጋር በጣም ሲሰሩ ነበረ፣ ከሀገር ጋር ከመንግስት ጋር ሲሰሩ ነበረ። አሁን የተከሰተው ነገር እጅግ በጣም ልብ የሚሰብር ነው። ሆኖም ዛሬ የብልጽግናው መግለጫ የሚያስደስት ነው። ላይክ የፓርቲ ብቻ የፓርቲ አይነት ሳይሆን ይሄ የሀገርን ኮንቴክስት የተረዳ ማለት ነው። ሀገርን ኮንቴክስት ተረድቶ ያለውን ውጥረት ተረድቶ ዜጎችን የተለያየ አመለካከት ያላቸውን ሰዎች ወደ ኢትዮጵያ ማምጣት፣ ወደ ሀገራቸው ማምጣት፣ ወደ ለሀገር በጋራ ፋይት ማድረግ፣ በጋራ መቆም፣ እንዲሁም ስለ ሀገር ብልጽግና፣ ስለ ሀገር ልማት የተለያዩ የተነሱ ሀሳቦች አሉ እና ያው አጭር ጊዜ ነው መቆየት የምፈልገው በዚህ ላይቭ። ትንሽ ደስም ስላለኝ ነው የመግለጫው። ምክንያቱም ኢትዮጵያ አሁን ያለችበትን ሁኔታ ተረድቶ ዜጎች በጋራ እንዲቆሙ የሚማጸን፣ በተለይ ደግሞ ዲጂታሊ የሚዋጉ የእኛ ሀገር ወርቅ የሆኑ ልጆች አሉ። በዲጂታል ዲፕሎማሲ በተለይ በነ ጀማል አባኪሳ፣ ሱልጣን አባኪሳ የሚመሩ በጣም ምርጥ ምርጥ የሀገር ልጆች አሉ። እነሱን ያወደሰበት መንገድ እና ዲጂታል ዋር ወይም ዲጂታል ዲፕሎማሲ ምን ያህል አሪፍ እንደሆነ ይሄ የፌስቡክ ወሬ ነው ከሚል የማህበራዊ ሚዲያ ጫጫታ ነው ከሚል እና አሁን ያለንበትን ኤጅ የተረዳ እና የሀገር ልጆችን ያበረታታ በመሆኑ ይሄ በጣም የሚወደስ ነው። ይሄ ያልተለመደ ነው፣ እንደዚህ አይነት ጀግኖችን ማስታወስ ማለት ነው። እኔ አሁን በተለይ አሜሪካንን በተመለከተ አሁን ማዕቀቡ እየተጠናከረ እንዳይሄድ ወደዚህ ማዕቀብ ያመጣን ምንድን ነው? ወደዚህ ማዕቀብ እንዴት ደረስን የሚለው መታሰብ ያለበት ነገር ነው። ልክ የሰሜን እዝ እንደተጠቃ እኔ በጣም የሆነ ነገር የተለውጦ ነበር። ማለት የሀገር መከላከያ በዛ ደረጃ ሲጠቃ እኔ መምህር ነኝ። መምህርነት እንደዛ ቢጠቃ ሌሎች መምህራኖች ምንድን ነው ፊልም ያደረጉት የሚለውን በጣም እንትንል ነበረ ከሙያ አንጻር። እና እኔ ወታደር ብሆን ምንድን ነው የሚሰማኝ ብዬ በጣም የሆነ አይነት ሀገርን ለማዳን እና በተለያየ መልኩ ዜናዎችን የሰራዊቱን ድል አብሮ እየተከታተሉ ለዜጎች በማብሰር በጣም ብዙ ነገሮችን ሄጅበታለሁ። ያው በራሴ ማለት ነው በራሴ። እና እዛ ላይ ያው ጦርነቱ መቀሌ የተገባበት እና ጦርነቱን የጀመሩት አካላት ወደ በረሃ የወጡበት ሲታይ 18 ቀን 20 ቀን ምናምን አካባቢ ነው።
እና በጣም ሾርት የነበረ ታይም ነው ከዛ በኋላ ያለውን ግን የተዘጋጀን አልመሰለኝም እና እኔ ትዊተር አልወድም ነበረ በፌስቡክ ያለውን ሁኔታ ሁሉ ነገር ከዘገብንና በጣም ለሀገር ከታገልን በኋላ ትክክለኛው ትግል ትዊተር ላይ ሆኖ አየሁት እና እኔ ትዊተርን አልወድም ነበረ ግን በጣም የጸጸተኝ አንድ ነገር የትዊተር አሰራርና ሁኔታ ከፌስቡክ የተለየ ነው እና እንዳለ በፌክ አካውንት ትዊተር ላይ ተለቆ ነበር በቃ ማለት ይሄ የዲያስፖራ ጁንታ ክንፍ በጣም በቃ it was surprising እና እኔ ወዲያው እንደገባሁኝ በጣም ኦቨርዌልምድ ነው የሆንኩት በጣም ነው የገረመኝ አውስ በጣም ሾክ እና እኛ ያለውን እዚህ እናቃለን ምን ያህል እንደተጠቃን ምን ያህል እዛ ግን ያለው እነስ በጣም የተለየ ነው እና ትዊተሩ የትዊተር ካምፔን it was በጣም amazing it was overwhelming እና በጣም ያበሳጭ ነበር እና እኔ እዛ ላይ ብዙም ተከታይ አልነበረኝም ትዊተር ላይ በቃ ስለ ሀገር በእንግሊዝኛ በመችላት የተሰኑ ነገሮች ያለውን ሁኔታ አትሊስት ኢትዮጵያ ይገባችበት ተገዳ እንደሆነ ኢትዮጵያ ጦርነት መርጣ እንዳልገባችና ኢትዮጵያ መንግስት በተለይ ሀገሩን የማዳን እንቅስቃሴ ውስጥ እንደገባ ሀገሩን የማዳን እንቅስቃሴ ደግሞ ለሁሉ መንግስት ያለ ሉዓላዊ ስልጣን ነው ሀገር አንድ ሰው መንግስትነቱን ሲቀበል መጀመሪያ የሚለው በኮንስቲቱሽን ነው ኮንስቲቱሽኑን ሲምል እንግዲህ የሚለው ምንድነው የሀገሪቷን ሉዓላዊ አንድነት መጠበቅ ነው አሁን ዶክተር አብይ ሲምል ገመንግስቱን ማስከበር ነው ገመንግስቱ ጦር የህዝብ ነው ጦር የሀገር ነው አንድ ጦር በሌላ ክልል ሲጠቃ ናሽናል እንትኑ ነው የተጠቃ ፌዴሬሽኑ ነው የተጠቃ ስለዚህ ፌዴሬሽኑን የማዳን ገመንግስቱን የማዳን ነው ገመንግስቱን ማዳን ደግሞ የጠቅላይ ሚኒስትሩ አልቲሜት ስልጣንም ዲዩቲም ነው ስለዚህ ይሄንን ጉዳይ እኔ በትዊተር በወቅቱ የአሜሪካን ሲቪል ዋር መነሻን ሐሳብ መነሻን እንዴት የሳውዝ አርሚ የኖርዝን አርሚ ከኖርዝ ለመገንጠል የፌደራሉን ሚሊተሪ እንዴት እንዳጠቁት የሳውዝዎች ማለት ነው ይሄንን በደጋግሞ ለነሱ በነሱ ሎጂክ በመንገር ሀገር እንዲህ በተጠቃ ምንድነው መልሱ which is አንዳንድ ሁኔታዎችን በመናውቃት ታሪክ ባለው የኢንተርናሽናል ሎው ካስተም ባለው ሀገርን የመጠበቅ የአንድ ሀገር አልቲሜት ሉዓላዊነት ስከራከር ነበር ሀገር አንድ እንድትሆን ብዙ ሀገሮች እንደዚህ የሚያመጹ አካላትን አስገብረዋል ፎር ኤግዛምፕል ስሪላንካ ላይ ያው ታሚል ታይገርስ ከፍተኛ የሆነ ትግል ያደርግ ነበር ያው ከናሽ ከንትኑ ጋር ከዋናው ጦር ጋር ያው የራሱ ኮንቴክስት አለው ግን ያው ታሚልን አሸነፈው በጣም ሆርብል የሆነ መንገድ ጀነራሎች ኮሎኔሎች እንዳለ በቃ እንትን ብለው ራሳቸውን አጥፍተው አንዳንዶቹ ተይዘው በዛ መልኩ ያ ጦርነት አልቋል እና ስሪላንካ ራሷን ያስከበረችው በጦር ነው በጦር ያመጸባትም በጦር ቢያፍራ ላይ ናይጄሪያ እንዲው ለመገንጠልና ያመጸ በናሽናል እንትኑ በዋናው መንግስት ላይ ያመጸን አካል እንዲሁ በጦር ነው በቅርብ ደግሞ ምናቀው እዚ ስፔን ላይ አለ ካታሎኒያ በራሷ ምክር ቤት ወጣለው ብላ ከስፔን አጥድቃ ያኛውን ይሄን ያደረገውን ሰው ብራስልስ ሲሄድ የአውሮፓን ዩኒየን አሳልፈው ነው እየሰጡት እና ያኔ ስፔንን እንትን አሉ ማለት ስፔንን እንዲያሉ ማለት ይሄ ጉዳይ ወደ ፈረንሳይም ሊመጣ ነው ወደ እንግሊዝም ሊመጣ ነው ስለዚህ ለራሳቸው ሲል ፈርተዋል እና ከካታሎኒያን ጉዳይ እንደዛ ነው ራሳቸው አፍ ነው ያስቀሩት አሜሪካኖችም በሲቪል ዋር በርካታ ያው ወሩ ብዙ ኮስት አለው ግን ሲቪሊያን ኮስት እንኳን ብናየው የአሜሪካን ሲቪል ዋር 55000 ሲቪሊያንስ ብቻ ነው ሲቪሊያንስ ብቻ ስናየው 55000 ያህል ሰው ሞቷል
ከፍተኛ መስዋዕትነት ተከፍሎ እንግዲህ አሁን ዛሬም ያመልኩት አብርሃም ሊንከን ያኔ ዝም አላለም ጦርነት አውጆ ሀገሪቷን አንድነቷን ተብቋል እና ዛሬ የተፈጠረው ነገር ትግራይ አካባቢ የተፈጠረው ነገር የኢትዮጵያን አንድነት የመጠበቅ ነገር ከከፍተኛ ትግስት በኋላ የመጣ ነው ላይክ ምርጫ ተካሂዶ የፌደራል መንግስት እኮ ከትግራይ ጋር መጋጨት የነበረበት ጌታቸው አሰፋን አልሰጥም ሲሉ ነበር መጀመሪያ በሀገር ደረጃ ፌደራል መንግስት በወንጀል ፈልገዋለው ያለውን አንድ አካል አሳልፎ መስጠት አለበት ስቴት ይሄ በተለያየ ዓለም አቀፍ የሚታወቅ ነው በፌደሬሽኑ ስምምነትም የሚታወቅ ነው ፌደራል ስልጣን አሉት በተለይ በባለስልጣን ላይ ስልጣኖች አሉት እና አንድን ሰው በወንጀል ሲፈልገው ክልሎች አሳልፎ መስጠት አለባቸው ለምሳሌ ያው ለምሳሌ በሶማሌ ክልል ስናየው አቢሌ ያው አሁን ቃልቲን ያለው በቃ ፌደራል መንግስት ወሰደው ከዛ በኋላ የዳኛው ነው በፍርድ ቤት ይሄድ ነው ጌታቸው አሰፋ ማይሄድበት እና ማያዝበት ያኔ ነበር ታይ መኖር ካለበት ነው ግን ሆደ ሰንፊነት አለ እስቲ ይመጣሉ የሚል አለ ፖለቲካሊ እስቲ እንመለሰው ይሄን ጉዳይ በፖለቲካ እንየው የሚል ጉዳይ አለ ይሄ ጉዳይ ሄዶ መካረሩ ያን ያህል የትግራይ ልዩ ኃይል ስካፕ ድረስ ማለት ነው እስከ 300 ሺህ ያህል ልጆች እስኪመለመሉና ያን ያህል ብሮቫዶ በቃ በቃ ፉከራና ብራቫዶ የነበረበት ሁኔታ ነው ያለው በጣም ማስቀያሚ ወደ ጦርነት ሊገባ እንደሚችል ያስታውቅ ነበር ግን በትግስት ብዙ ነገሮች ተይዘው ነበር እና ኢቭን ሽምግልና እስከመላኩላ ምርጫን እስከመታገሱላ ምርጫ ማድረግ እንግዲህ በህገ መንግስቱ የፌደራል ሆኖ ያው በራሳቸው ምርጫ አቋቁመው ክልል ምርጫ አልታወቀም ከዚህ ፊት እና ምርጫ ተቋቁሞ ከዛ በኋላ የፌደራል መንግስት ከዚህ ከመስከረም በኋላ የለም እስከማለት ይሄ ሁሉ ለማጥቃትና የሰሜንን ዝን ለማጥቃት የተሄደበት ስቴፕ ባይ ስቴፕ መንገድ ነው ይሄን ነገር በማስረዳት ሲዊተር ላይ በጣም ስንሞግት ነበር ግን ላይክ በኦሽን ውስጥ አንድ ጠብታ ማለት ነው አንዳንድ ዜጎች የሚያደርጉት ነገር እዛ ትዊተር ላይ እና ትዊተር በጣም በቃ ዲፕሎማቲክ ዓለሙ ሶሻል ሚዲያ ነው በሐሳብ የሚያምኑ የተማሩ ሰዎች በቃ ትንሽ ዜና አይተው የሚሄዱ ሰዎች እና ያ ኢትዮጵያ ብለን ሃሽታግ ስትገቡ በጣም በቃ ሆራፊክ የሆነ ነገር አንዳንዱ ነገር የተፈጸመም ነው ዋር ነው አንዳንዱ ነገር ግን በጣም ሐሰት በተለይ ብዙዎቹ የሐሰት ዘገባዎች ማለት ነው በጣም ትልልቅ የሐሰት ዘገባዎች ሲሰራጩ ነበር እና ይሄንን ለአሜሪካኖች ለተለያዩ ሃሽታግ ያደረግን የመንገሩ ሁኔታ ከዛ በኋላ ደግሞ ተደራጅተን ትዊተርን በትዊተር የማደራጀት አትሊስት እነሱ ተደራጅተው እንደሚሰሩት እኛም መደራጀት አለብን በሚል በውስጥ እየተነጋገረን ግሩፕ እየመሰረትን በጣም ዲፌንድ ማድረግ ይችላል ነበር የነሱ በነሱ ሃሽታግ ልክ የኛም በጣም ካውንቱ አድጎ ማለት ነው ትዊተር አሰራር የራሱ የሆነ ሃሽታግ የሚቆጥረው አለ የኛም በጣም ሄዶ ነበርና በዛ ተቋቋምናቸው እና የሆነ ጊዜ ጠፉ አሁን ከዛን ኦልሞስት እኛም ማደራጀት ጀመርን በተለያዩ በአውሮፓ በአሜሪካም በጣም ትልልቅ ሰዎች አሉ እናም ዘለቀ አይነትና በጣም ብዙ ልጆች እንደምብሌን እና ብዙ ናቸው አክቹአሊ እና እነሱ ጋር ማደራጀትና ዮባም አለ እዚህ በጣም ምርጥ ልጆች እናገኘውት ባይዘው በጣም እና አሜሪካም በአውሮፓም በተለያየ ቦታ ማደራጀት ጀመርን የኢትዮጵያ ድምጽ እንዲሰማ አትሊስት በቃ ኢትዮጵያዊ ይሄንም ሁነት አለ ይሄም ሁነት አለ ያ እንደተጠበቀው ነው ይሄም የኢራንና የኢትዮጵያ ወዳጅነት መጠናከር መቻል አለበት በዚህ ላይ በጣም የተባረከ ነው ግን በዚህ ላይ ደግሞ የህዋት ጥቃት በጣም አሳፋሪ ነው በሚል በጣም ስንቃወም ነበር አሁን ከትዊተር ከጠፉ በኋላ እኔ በጣም እንትን ብሎኝ ነበር አሁን ግን እኔ የምረዳው ነገር ዲፕሎማቲካሊ የኛ ድክመት እሱን ትንሽ ቆይቼ እገልጸዋለሁ ዲፕሎማቲካሊ እኛ የገጠመን ችግር አለ
ያ ችግር ምንድነው? ወይ ለሱን ሲልምጣበት ግን ለምንድነው አሁን ወደ ማዕቀብና ወደ እንትን እየተሄደው? አንደኛው ትልቁ እንትን ምንድነው? የትዊተሩ ዘመቻ የተወሰነ ግብ የመታይ ይመስላል። ምክንያቱም people are aware የሆነ በቃ የሆነ አይነት ነገር እየመጣ ነው፣ በተለይ ጄኖሳይድ እየመጣ ነው፣ ጄኖሳይድ እየመጣ ነው የሚለው almost ይሄ ነገር እውነት ነው እንዴ ምናምን ብለው ሰው ይጠራጠራል እና ይፈራል። because እንደዚህ አይነት ሁኔታ በሩዋንዳ ላይ ለምሳሌ አሜሪካኖች 1994 እንትን ብለው ነበር ማለት ይሄንን ጉዳይ በደንብ ሳይያዩትና ሳይገቡበት ከፍተኛ አደጋ ተፈጥሮ ነበር በሩዋንዳ almost ወደ 1 ሚሊዮን ህዝብ ነው ያለቀው እና ያ ይፈራል ማለት ያ ጣልቃ ሳይገቡ እንደዛ አይነት ነገር ተፈጠረ። ያ ደግሞ የሆነው ምንድን ነው 1991 ላይ ሶማሊያ ላይ ገብተው ከፍተኛ ችግር ከተፈጠረ በኋላ በአራት የተፈጠረውን almost በሀገራት የውስጥ ጉዳይ ባለመግባት በሚል ኒውትራል ሆነው ወይም ኢንዲፈረንት ሆነው የተፈጠረ ነው የሚል ትርክት አለ። እስካሁን አንዳንዶቹ ይቅርታ ይጠይቃሉ ሁላ እና ይፈራሉ ነው አሜሪካኖች ሴኔተሮች እና በኋላ እንጠይቃለን ይሄ ነገር እንዴት ነው ምናምን እያሉ። አሁን የጁንታው የዲያስፖራ ክንፍ እያደረገ ያለው አሁን ቺኛንስስ ነገር ነው የተረዳው። እቺስስ ነገር ምንድን ነች? ኮንግረስ አሁን የአንድ አሜሪካ ዜጋ የሆነ የትግራይ ልጅ ወይም የትግራይ ሴት ተደራጅተው ነው ባይ ዘ ወይ እነሱ በጣም ተደራጁ ናቸው። በዚህ በጣም የሚደነቁ ነው። በጣም ይደነቀ እኔ አሁን ባይ ዘ ወይ የትግራይ ህዝብ ሰቆቃ እናንተን እኔ እንትን ይለኛል ብዬ አይደለም ባይ ዘ ወይ እኔ ያስደስተኛል ብዬ አይደለም በፍጹም ያስደስተኛል በጣም ያሳዝነኛል። ግን እኔ ቅጥፈቱና ያለው በቃ ነገር የተጀመረበት መንገድና አሁን የሄደበት መንገድ በተለይ ደግሞ የሐሰቱ ነገር በጣም እንትን ስለሚለኝ ነው። የኢትዮጵያ ያዘችው እውነት እኛ ያዝነው እውነት እያለ ያጠቃው አካል በተለይ ደግሞ የወንጀለኛውን አካል ለማትረፍ የሚደረገው ጥረት በጣም እጅግ በጣም የሚያናድድ ነው፣ የሚያሳፍር ነው። እና ምንድን ነው የሚደረገው? እነዚህ ኮንግረስ አባላትና ሴኔቶች ጋር ይደወላል ማለት ላይክ ትዊት እንደምታደርጉት የለም፣ ስልካቸው ይሰጣል፣ ይበተናል። ከዛ በኋላ ፖሊሲ የሚያወጡት በጣም የተወሰኑ አነስ ያሉ እንትኖች ናቸው፣ ሴኔተሮች ናቸው። ላይክ በፎሪን ፖሊሲ ኮሚቴ አካባቢ ያሉ ወይ ደግሞ የአፍሪካ ጉዳይ ላይ ያሉ ወይ የፎሪን አጠቃላይ የፎሪን ኮሚቴ የሚባሉ የተወሰኑ ናቸው። እነዚህን ያውቃሉ። እነዚህን የሚያውቁት በምንድን ነው? በሎቢ በተለያየ መንገድ ዲፕሎማቶች አሉ፣ ሪታየርድ የሆኑ ዲፕሎማቶች አሉ። ሪታየርድ የሆነ ዲፕሎማት ደግሞ በአሜሪካ ምንድን ነው የሚሆነው? ሪታየርድ የሆነ ዲፕሎማት ሎቢስት ነው የሚሆነው። ባይተወይ ሪታየርድ የሆነ ባለስልጣን ሎቢስት ነው የሚሆነው። ምክንያቱም በሪኮመንዴሽን እነሱ ያምናሉ። የሆነ ቦታ ሄዶ የሰራ አካል ወይም አምባሳደር ሆኖ የሰራ ወይ ደግሞ በዩናይትድ ስቴትስ ውስጥ የሰራ ሰው ሎቢስት ይሆናል፣ ወይ ደግሞ ሎቢስቶች ይቀርቡታል። ተሰሚ ነው። እየሄደ ሴኔተሮችን ኮንግረሶችን ያናግራል። እነሱም ይደውላሉ፣ ኢሜይል ይልካሉ፣ ይደውላሉ። ሄሎ ማነህ እንትን አባላለሁ የትግራይ ተወላጅ ነኝ፣ እንዲህ ተደርገዋል፣ ኧረ አለቅን፣ ኧረ እንዲሆነ፣ ኧረ ሬፕ ነው፣ ኧረ እንዲህ ምናምን፣ በቃ ጩኸት፣ እልቅሻ ምናምን። አሁን ሴኔተሮቹ ኦቨርዌልምድ ይሆናሉ፣ በጣም ይጨነቃሉ። ይሄ ሊሆን ነው እንዴ? እሺ ቆይ ምናምን በቃ መከራ ማብላት ማለት ነው። ሰክረታሪዎችን መከራ ማን ይለው? ጭር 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 ሲል ስልክ አስቡት። ምን እንትን ደግሞ ስልኩና እንደኛ ቢሮ አንስተህ ላይክ አታስቀምጠውም። እኛ ጋር ቢበዛብህ ጥያቄነት የለም። ምንድን ነው የምታደርጉት? ስልኩን አንስተው እንዲህ ነው የምታስቀምጠው። ግን እዛ ያው ጥያቄነት ስላለ ከባድ ነው፣ እንደዛ ማድረግ አይቻልም። ስለዚህ በጣም ይጨነቃሉ ማለት ነው። በጣም ይጨነቃሉ እና ወደ እርምጃ የመሄድ እንደገና እነ ሱዛን ራይስ አይነት ሰዎች አሉ እና እነሱም ደግሞ በጣም ጫና የመፍጠር ዲሞክራቶች ደግሞ ይታወቃሉ ከአጋምን ያህል እንደሚሰሩ ማለት ነው።
እና እነሱም እንዲሁ ጫና የመፍጠር ሁኔታዎች አሉ። በዚህ ሁኔታ ውስጥ ነው እንግዲህ የአሜሪካን ፖለቲካን እዚህ ጋር መረዳት ያስፈልጋል። የአሜሪካ ፖለቲካ እኛ ስለ አድዋ ዘራፍንል እንደገና የተከበረች ሀገር ነች ከኢትዮጵያ ጋር ከአሜሪካ ጋር እንዲምትሰራ ምናምን እነሱ የሚፈልጉት እነሱ አልቲሜትሊ የሚፈልጉት አራት አመቱን ሴኔት መቆየት ነው ወይም ደግሞ ዲሞክራቱ እንዲቀጥል ነው። ደግሞ ሚድ ተርም የሚሉት ኢሌክሽን አለ በ22 በሚድ ተርም ኢሌክሽን በ2022 የሚያገኙት ወንበርን የሚያዩት እና they don't care they don't care about us even ስለ ትግራይም ራሱ ጠይቋል። ይሄን በርግጠኝነት አንድ የሆነ አካውንት እንትልበላቸው አንድ የሆነ ትሩ ስቶሪ ማለት ነው። የእንትና ማን ነው ኦባንግሜቶ አኝዋኮች ወደ 400 አኝዋኮች በወያኔ ይገደላሉ እና እሱ እዚ አሜሪካ ነበርና ይደውላል። ደውሎ ኢትዮጵያ ውስጥ የተጨፈጨፉ ነው ወደ 400 ሰው ያለቀው ምናምን in africa oh it's in africa mnam ansta africa mnam tara people die in africa mnam tilna tzegalle ezan luju tanandu ndet ndisalach bohala dewulat ay ko kemotut ust arat yanyo americans allu yanyo kulyoch zahedo betsaw ligomenyu bilaw yetegedelu kezan beqa tsuwat no tsuwat wow esiyet ne yallo mnam keza bohala tedewelelet yet ne yallut mnam ከአሜሪካ ኤምባሲ ከዛ ተደወለለት እና እሱ ዜጎቻቸው ሲሆንና የአሜሪካን ፖለቲካ ሊነካ በተወሰነ ደረጃ ካልሆነ በቀር people die in africa ምናምን የሚሉት basically they don't care የኛን ጉዳይ የኛን የውስጥ ጉዳይ they don't care እና አሁን like indigenous number በሚል በጣም ነገሩ በጣም በዚህ ደረጃ ሲገለጽ ማለት ነው። እንግዲህ ኢትዮጵያ ውስጥ ያማራስ በጣም ተሰቃይቷል። በመተከል በወለጋ ደም ያልፈሰሰበት ቦታ የለም። እዚህ ባጣየም በተለያየ መንገድ ጌዲዮ እንዲህ 800 ሺህ ህዝብ ያህል እንዲህ ተደፍቶ ማለት ነው። ወደ ኮንሶ ብትሄዱ ሶማሌ ሪጅን ከዚህ በፊት በህዋት ወደ 300 400 በየቦታው ላይ የእንትን አለ ምንድነው የጅምላ መቃብሮች አሉ እና የሶማሌ ህዝብ literally ከእንትን ጋር ነው ታሰረው ማለት ከአውሬ ጋር ነው ታሰረው ከጂብ ከአቦ ሸማኔና ከተለያየ እንትን ጋር ነው ታሰረው። ይሄን ጅጅጋ ሄዶ መጎብኘት ይቻላል ያቃሉ። ይሄን እንዲህ ይደረግ እንደነበር ያቃሉ። ግን they don't care about us አሁን የተፈጠረው ምንድነው ሴናተሮች አሁን በተቀናጀ መልኩ የተጋሩ ዲያስፖራዎች ማለት ዲጂታል ዲያስፖራዎች በተቀናጀ መልኩ ከማን ጋር ከኒውስ ሰዎች ጋር ከሂማን ራይትስ ሰዎች ጋር ከገዟቸው ግለሰቦች ጋር ከተለያዩ ጋር በጣም በተቀናጀ መልኩ ሰርተውበት ስትራቴጂካሊ ማለት ነው ሰርተውበት ያመጡት ነገር ምንድነው ካልኩሌሽን ከዛ አድርገው አምጥተው ሴኔተሮችን የማስጨነቅ ነው። ሴኔተሮችን ካስጨነቁ በኋላ እንግዲህ ሴኔተሮቹ ይጨነቃሉ የአሜሪካ መንግስት ይጨነቃል እነሱ ዛራይስ በዛ በኩል አሉ። ዲሞክራት የነበሩና ከህዋት ጋር ይሰሩ የነበሩ አሉ። ህዋት ሪሌቨንት ፓወር ሆኖ እንዲቀጥል የሚፈልጉ አሉ። እና እነዚህ ሁሉ ሲደማመሩ ያስጨንቃል። ስለዚህ የሆነ ነገር ማድረግ አለብን ምናምን የግብጽና ምናምን በኋላ እሱ እንት ነው አልቲሜት ግቡ ሆኖ አሁን ኢትዮጵያን የሚያስጨንቁበት ዋናው ግብ የአሜሪካን የሎካል ፖለቲካን ማኒፑሌት አድርጎ በመጠቀም የአሜሪካን ሎካል ፖለቲካ አሜሪካ እዛ ውስጥ ያለው ነው። አንተ ልጆች ይችላል ሄደ አሁን የኛ ልጆች ምንድነው ያደርጉት ከኤርትራ ጋር ሆነው ምናምን ብለው ጮሆ ዋግናም ብለው ይገባሉ። ግን ታስቢ ኢንታች
በቃ የሴኔተሩ ቤት ሜዳለ የሴኔተሩ ቢሮ ሜዳለብ መደወል አለብ ማግኘት አለብ ሎቢስቶችን ቀጥረ ማንት ማለት አለብ ይሄን የተቃጀ መንገድ ፋታ አይነሳው ፋታ አይነሳው ማለት ሊትራሊ የተደረገው ነገር ፋታ መንሳት ነው በዚህ ፋታ መንሳቱ ያው ኢትዮጵያን ማስጨነቅ እንደዚህ አይነት ማቀባስ ደርጓል ሉክ አሁን በጣም ብዙ ጦርነቶች ተካሂደዋል አፍሪካ ውስጥ በጣም ብዙ ችግሮች አሉ ኢትዮጵያ የአሜሪካ ወዳጅ ነች በጣም በርካታ ነገሮችን ከአሜሪካ ጋር በስተያይ ሽብርተኝነትን በመዋጋት በጣም ብዙ ነገር አድርገናል አሁን የዶክተር አብይ ላይ ያለው ጫና ብልጽግና ላይ ያለው ጫና መንግስት ላይ ያለው ጫና እና እንደ ሀገር እስቲ ፖለቲካውን ተውና እንደ ሀገር እንኳን እንደ ሀገር የአማራ ቢኒሻ ይውጣ የአማራ ዩሃይ ይውጣ ብሎ በስቴቷ ውስጣዊ የሆነ አስተዳደር ላይ ሪስትራክቸር ይሄ ማለት ምንድን ነው ልክ ትራምፕ ሲበጠብጥ ካፒታል ሂል የሆነ ሪፐብሊካን ጋርድ እነሱ አለ ናሽናል ጋርድ አለ እነሱ ናሽናል ጋርድ ሄዶ ነው ስራ የሰራው እና ሰዎችን ያሰራቸው ልክ ኢትዮጵያ ወይም ደግሞ ሌላ የአሜሪካን ተቀናቃኝ ነበሩ ለምሳሌ ቻይና ነበሩ ወይ ራሽያ ነበሩ እነሱ ሄደው ለምንድን ነው ናሽናል ጋርድ የመደባችሁት እነዚህ ሰዎችን እኮ እንትና አላችሁ it is an internal matter of americans ይሄ ማለት ነው እኛ በዳንሻ በክራክራ አካባቢ የአማራ ሚሊሻ ተጠቅቶ ተተኩሶበት በቃ ማታ እንደዚህ በዚህ ሰዓት አካባቢ ጥቅምታ ተተኩሶበት ማለት ነው የገባው እና ከዛ በኋላ ምንድነው ማድረግ ያለበት ተተኩሶበት በመስቀል ነው መከላከል ያለበት ወይስ ማስወጣት አለበት ከዛ አካባቢ look what happened in my cadre ላይ ምንድነው የሆነው እሱ በጣም እኮ የሚያሳዝን ነው my cadre ላይ የሆነው ነገር human rights watch በግልጽ ማን እንደተጠቃ በግልጽ getty image የሚባለው በግልጽ ማን እንደተጠቃ ይታወቃል ይሄንን ለምንድነው አሜሪካ ዝም ያለችው because አማራ ሲሆን መናገር ነውር ነው ለነሱ በቃ ሰው ልጅ እንትም ብለውታል በቃ ፖለቲካሊ ነው የሚመለከቱት ግለሰብን እኔን እንዲስጋ የለበስኩትን ሰው ማን ነው ብለው ነው የሚያዩት ይሄ ሰው የራሱ ራ ያለው የራሱ ግባለው ሰው ልጅ ነው የሚለው እነሱ እንደ የፖለቲካ ሸቀጥ ነው የሚያዩት ሰውን ለዛ ነው በተለያየ ቦታ አትሮሲቲ ሲያተፈጠረበት ቦታ ይለም ኢትዮጵያ ውስጥ ለምንድን ነው እዛ አካባቢ ያለውን ብቻ እኔ እዛ አካባቢ ያለው አትሮሲቲ አልተፈጠረም ማለት ግን እዛ ምንድነው የሆነው ዋር ነው ተከስተው በቃ ጦርነት ነው ማህግ የለም ሎው እንደ ኦርደር የለም ፖሊስ የለም አይሰራም ሶሳይቲን የሚጠብቅ አካል የለም ይሄ እንዳይሆን ደግሞ ፕራክቲካሊ እየተሰራበት አንገቨርነብል እንዲሆን የትግራይ ክልል ማለት ነው 10000 ስንት በጣም ብዙ ሺ ኦልሞስት ወደ 10000 ኮንቪክትድ የሆኑ ክሪሚናልስ ናቸው ከየ እንትኑ የወጡት በየከተማው የተሰራጩት እነዚህ ልጆች ምንድነው የሚያደርጉት የለመዱትን የወንብድና ስራ ነው የሚሰሩት ማለት ነው ወንብድና እንዲሰራ ኖርማሊ ነው የተፈቀደው እዛ አካባቢ ሶ አሜሪካንስ ይሄንን አይመለከቱም ይሄንን የኢትዮጵያ ሶስት ነገር ተጠይቃለች አንድ የኤርትራ ሰራዊት ይውጣ የአማራ ክልል እንትን ይሄ ሴኩሪቲ ኦልሞስት እነሱ ፎሪን የሚሏቸው ፎሪን ኢን ሴንስ ልክ ትግራይ ነፃ ሀገር እንደሆነች ዊች ዊ ዶንት ያልሆነ ነገር ማለት ነው ግን ወልሽ የኤርትራን ይውጣሉ እሱ ላይ ያው ዶክተር አብይ ሄዶ ከኤርትራ ጋር ተነጋግሮ ሊወጡ ወይ ወጥቷል አልወጡም የሚለውን እሱን እናያዘው እስቲ unfettered access to humanitarian assist ተፈቅዷል ግን የተፈቀደላቸው አካላት ራሱ ይፈራሉ ለምን እንመታለን ብለው ይፈራሉ ግን የኢትዮጵያ መንግስት ያንዳንዱ ቦታ ገብቶ ለመስጠት ለህዝቡ በጣም ለፍቷል ይሄ በ ፓብሊኬሽን ድክመት ያለውጣ እያንዳንዱ የተሰጠስ እንደ እያንዳንዱ ይሄደ እርዳታ መመዝገብ ነበርበት መቀረጽ ነበርበት መሰነድ ነበርበት ለሚገባ አካል ማድረስ ነበርበት ይሄ አልተሰራም ይሄ ባለመሰራቱ ከፍተኛ ችግር ነው
የተከሰተው ሌላው ሚዲያ አክሰስ ነው ሚዲያ አክሰስ ተሰጥቷል ሚዲያ አክሰስ ቁጭት አልጀዚራ ምንድነው ያለው መቀሌ ገብቶ ሁኔታዎችን ሲያይ ሌሎች ከተሞችን አድዋ አክሱም ድረስ ሄዷል በአልጀዚራ አረብኛ ላይ ይሄን ራሱኛ መልሰን የሚዲያ ሰዎች ራሱ አላመጣንም ለኛ ለኢትዮጵያን ራሱ ጦርነት የተደረገበት ቦታ አይመስልም ያለው ጦርነት የተደረገበት ቦታ አይመስልም እነሱ አሌፖን ያቃሉ ጦርነት ሲካሄድ እነሱ የመንን ያቃሉ እነሱ ሊቢያን ያቃሉ ትሪፖሊ ያቃሉ እንደታሰበው አይደለም ብለው ነው የወጡት ቢቢሲ ሞቷል ሌሎችም ሁሉ ወጥቷል የገቡት ሁሉ ወደ መቀሌ የሄዱት ሁሉ ወጥቷል ኤክሰፕት የአሜሪካ አጀንዳ የያዘው ሲኤንኤን ቅጥፈት ያለበት ዘገባ እየሰራ የኤርትራ ሰራዊት አልወጣም ነው ወይ እሺ የኤርትራ ሰራዊትም እንኳን አልወጣም ቢባል there is a way በቃ ሄዶ ኢን ቼክ መደረግ ያለባቸው ነገሮች አብሮ የሚሰሩ ነገሮች አሉ ወደ ማዕቀብ አይሄዱ come on ወደ ማዕቀብ የሚሄደው እኮ በኖርማል የዲፕሎማቲክ መንገድ በኖርማል መነጋገር የማይፈታ ነገር ሲኖር ነው የማይፈታ ነገር ሲኖር ነው በኖርማል የመነጋገር ሁኔታ ውስጥ ግን የሚፈቱ ነገሮች ነበሩ ለምሳሌ ክሪንስ ኮንስ መጥቷል አሁን በቀር ባለፈው የመጣው መጥቷል ጋቢጋ ተነጋግሯል በጣም ብዙ ኮሎች ተነጋግሯል ከአሜሪካ መንግስት ጋር ግን እነሱ የፈለጉት ያው እሺ ሚላቸውን የሚያገኙብስን ሲስተም ነው እነሱ ጥሩ ሲስተም ብለው የሚያስቡት እና ለራሱ ክብር ያለው መንግስት እንትን አይሉትም ወል እኛ አሁን ብዙ ነገሮችን ይሄን ሁሉ ያሉትን ሁሉ ሰርተን መጨረሻ ላይ እንዲህ በሀገር ውስጥ ባለ ለምሳሌ የአማራ ክልል እንትን የአማራ ልዩ ኃይል ይጣ በእንደዚህ አይነት ኬዝ ላይ ነው አሁን እነሱ እንትን ይያሉ ያሉት አልቲሜትሊ ግን ንዴታቸው ለምን አልታሰሰም ነው ለምን ከዚህ በፊት የሆነ አንድ ተረት እንትን ብዬ ነበረ ጽፌ ነበር እዚህ እንትን ላይ የሶማሌ ተረት ነውና ለሚስትህን ፈልጎ የመጣ ልጅህን ልዳር ልጄን ልዳር ብትለው ተመልሶ አይመለስም አያረካውም የፈለገውን ሚስትህን የፈለገው ከንቀት ነው የሚመጣው ኦኬ አንዳንድ ጊዜ ሚስትህን የፈለገ ልጄን ልዳር የደረሰች ልጅ ያለ ብትለኝ ብትለው አይመለስም በቃ እሱ አላማው ሌላ ነው ኢትዮጵያ ውስጥ አሁን እየተከሰተ ያለው የትግራይን ችግር በጋራ ከፌደራል መንግስት ጋር ከኛ ጋር መፍታት ከብሔር ብሔረሰቦች ጋር ከ110 ምናምን ሚሊዮኑ ጋር አብሮ የመፍታት ሳይሆን የተወሰነ አካልን ማለት ነው እኛ ሽብርተኛ ብለን ልክ እነሱ አልቃይዳን ሽብርተኛ እንዳሉት የተለያዩ አካላትና ሸዋብን ሽብርተኛ እንዳሉት እኛም በራሳችን ህግ ማስፈጸሚያ ሽብርተኛ አለን ማንን እንትን ወያኔን ከነሱ ጋር ተደራደሩ ነው የሚለው እነሱ ተደራደሩ አያውቁም አሜሪካ በአንድ ሎጎ ተታወቃለች በፊልምም በብዙ ነገርም አለ we know that ያ ነገር ምን እንደሆነ ነው Americans don't negotiate with the terrorists ይላል በቃ negotiation የለም ለነሱ negotiation ከሌለ እኛም negotiation አይኖርም that's it ግን የትግራይን ህዝብ ችግር ለመፍታት without that criminal organization without that እንትን ማለት እንችል ነበር መፍታት እንችል ነበር without that ሊፈታ ይችል ነበር ያ የትግራይን ህዝብ እንዳይቸገር ከዚህ ጎጂ የፖለቲካ አካል ተነጥሎ ማለት ነው ወንጀለኛ ከሆነ አካል ሪሌቨንት ሆኖ መልሶ በኢትዮጵያ በትግራይ ውስጥ ከኢትዮጵያ ፌዴሬሽኖች እኩል እንደገና መልሶ ሊያስተዳድር come on ለምሳሌ አስቡት አሁን ደብረጽዮን ከአብይ ጋር ተቀምጦ ሊያወራ ነው ማን ነው ጌታቸው ሊያወራ ከማን ጋር እንዴ የኢትዮጵያ መንግስት ለምሳሌ እንደሽ ሊወያይ ቢል ሚሊተሪ እሺ ነው እንዴት ነው እሺ የሚለው ከዚህ አካል ጋር ካጠቃው አካል ጋር እንዴት ነው እሺ የሚለው የማይሆን ነገር ነው እሺ የማይሆን ነገር ነው እና የማይሆኑን ነገር እነሱ የፈለጉበት ዋናው ምክንያት ያው በርካታ ነገር አለ የግብጽ ጉዳይ አለ የደርግ ጉዳይ አለ ምስራቅ አፍሪካ ላይ ሶስት የኢሳያስ የአብይና የፈርማጆ ጥምረት የምስራቃን አፍሪካ አትሊስት የሆነ የአፍሪካ ቀንድ የመለወጥ አፍሪካ ቀንድ ያለውን
በፊት ያለውን ጥሩ ያልሆነ ኢሜጅ የምለውጥ የቀይ ባህር ከባቢ ያለውን የማልማት ይሄ ኢትዮጵያን ይለውጣል። ገርድ ሲመጣ ኢትዮጵያን ይለውጣል። This is known. ኢትዮጵያ ገርድን ከሞላች ይሄ is not a power ብቻ አይደለም የናል ሺ ጊጋ ምናምን it is not. የሚቀየረው ነገር አጠቃላይ የምስራቅ አፍሪካ ፖለቲካል ሄጅሞኒ ነው የሚቀየረው። የምስራቅ አፍሪካ ፖለቲካል ሄጅሞኒ ነው የሚቀየረው። አሁን ከገርድ በኋላ ስትናገር ድምጽ ስለላይ ኦኬ የመደራደር አቅም ይጨምራል ፖለቲካሊ ማለት ነው። እና ይሄን በተመለከተ በቃ ፓወር ትሸጣለህ። ፓወር ያለበት ደግሞ ገንዘብ ተቀባይ አካል ሳይሆን ገንዘብ የሚሰራ ኦልሞስት ኢማጂን ወደ 10 ኒኩለር ያህል ነው ገርድ ነው። ኢማጂን ዲዛይን ፓወር ያለው ነገር ሲኖር የመደራደር አቅም ይኖርሃል። ፓወር ትሸጣለህ እና ፖለቲካል ሄጅሞኒን ትለውጣለህ። ያ አይፈልግም። ኢትዮጵያ እንድታድግ አይፈልግም። ኢትዮጵያ ካደገች ደሃውን እንኳን አላስገብሯትም። ኢትዮጵያ ደሃ እንኳን ሆና በጦር በጎራዴ አላስገብሯትም። ሀብታም ከሆነች ደግሞ ከበለጸገች ደግሞ አትቻልም። ኢትዮጵያ እንዳትበለጽግ ይሰራል፣ ይፈለጋል። እኛ ማንነቃው ይሄ ነው፣ ይፈለጋል። ለዛ ነው አሁን በማቀብ በተለያየ ነገር አድርጎ ኦልሞስት በቃ ወደ ጦርነትን የመፈለግ አይነት ሁኔታ ውስጥ የተገባው። ማቀብ ወደዛ ነው የሚሄደው፣ እየተደራጀ ነው የሚመጣው። ስለዚህ መደረግ ያለባቸው ነገሮች አሉ። እኛ ኢትዮጵያውያን ማወቅ ያለብን አንድ ቅድም ያልነው የአሜሪካን ኢትዮ አሜሪካንስ ማድረግ ያለባቸው ነገሮች አሉ። ምንድን ነው? በተለይ ዜጎች ይሆናችሁ፣ ዜጎች ይሆናችሁ መደወል አለባችሁ። ይሄንን ባይዘወይ በሚቀጥለው ሳምንት ማንቀሳቀስ አለብን፣ ማንቀሳቀስ አለብን። እያንዳንዱ ሴኔተር ማን ነው ስልኩ፣ ኢሜይሉ ማን ነው? መደረግ አለበት። ኢሜይሉ ኢትዮጵያንም ሁሉም ሰው ኢትዮ አሜሪካንስ ማድረግ አለበት። ሴኔተሮችን ማናገር ያስፈልጋል፣ እየሄዱ ማናገር ያስፈልጋል። ኢን ፐርሰን ማለት ነው። በትዊተር ላይ ያለውን እንደ ዲፌት እንዳደረግ ነው የነሱንም መንገድ እንትን ማለት ነው። ሌላው ኢትዮጵያ መንግስት ደግሞ ኢንፎርሜሽን የሚይዘው ነገር አለ። የተሰፈረ ስንዴ እዚህ ወረዳ ላይ እዚህ ወረዳ ላይ እዚህ ወረዳ ላይ የተሰፈረ ስንዴ የተሰጠ ሰው ፎቶ እንትን ቀጭ ተደርጎ ሲረከብ ሲወስድ ተሰንዶ ለምንድን ነው የማይላከው? አሊጌሽን ሲመጡ ይሄ ችግር ይሄ ችግር ይሄ ችግር ሲባል ለዚህ ችግር በቀን ሁለት ችግር ከተነሳ አራት መልስ ያስፈልጋል። ሶስት ችግር ከተነሳ ስድስት መልስ ያስፈልጋል። አራት ችግር ከተነሳ ስምንት መልስ ያስፈልጋል። አምስት ችግር ከተነሳ 10 መልስ ያስፈልጋል። ምንድነው የሚሰራው? ምንድነው የሚሰራው? ሀገሪቷ ወታደሩ ይታገላል፣ ሌላውም በራሱ ይታገላል። ግን ፐብሊክ ፒየር ይሄ ተኝተናል፣ በቃ ተኝተናል። እና ወዲያው መስጠት ያስፈልግ ነበረ። ወላ አልፎ አልሱ ግን አሁንም ወዲያው በቃ ፕሬስን በተመለከተ እያንዳንዱ የዓለም ፕሬስ ምን አወጣው? ላወጣው መልስ። ሌላው የኛ ዲፕሎማቶች እንደው ይሄን አርስ እንደው ዲፕሎማቶች ይሄ አምባሳደሮች የሚተኙ በቃ ሄደው ተመልከቱ። አሁን የኢኮኖሚ ማቀብ እየመጣብን ነው። ሽፈራው ሽጉጤ የሚባል የጁንታው መንፈስ ያለበት እናንተ ደቡብ ኮሪያ ሄዷል። አትሊስት ከአሜሪካ ያጣነውን የኢኮኖሚ ድጋፍ እንኳን ከሳውዝ ኮሪያ እንዳያመጣልን ማን ያለው እዛ? ሽፈራው ሽጉጤ ነው ያለው። ከሽፈራው ሽጉጤ ምንም ተጠብቀው ጃፓን እንኳን እንዳትረዳን ጃፓን ያለው ካሳ ተክለ ብርሃን ነው። ካናዳ ያለው ደግሞ እኮ ትልልቅ አገር እኮ ነው። ካናዳ ያለው ማን ነው? ማነች እንት አስር ማማዎች ምን መጠበቀው? ከአውስትራሊያም የተወሰነ ነገር እንት እንዳትል እዛ ያለው ማን ነው? ሙክታር ከድር ነው። ሞክሼ የኔ ሞክሼ ነው ያለው እዛ። ሙክታር ከድር ነው ያለው እዛ። ስዊድን፣ ኖርዌይ፣ ፊንላንድ ምናምን እዛ ኖርዲክ ሲቲ የሚባል ድሪማ እኮ ማን አለው? እነዚህን ሰብስበህ መኝታ በቃ ያከረፉ ናቸው እኮ እንዲህ ተኝተው ግማሹ ቢዝነስ ውስጥ ገብቶ
ለምን በ1918ቱ የኢሚዩኒቲ ኮንተን ኮንቬንሽን ሻንጣ አይፈተሽም የአምባሳደር ሻንጣ አይፈተሽም ስለዚህ የአምባሳደሮቹ ሻንጦች እንዳለ ንግድ ላይ ናቸው ንግድ ላይ ናቸው በዶላር የከፈሩ ናቸው የማይንቀሳቀስ እኔ ምንም በዚህ የጦርነት ጉዳይ ላይ አንዳንዶች ሲጁግና ሲግቡና የኔ ሆነ ብዬ ስለተከታተልኩት ነው ሆነ ብዬ ስለተከታተልኩት ይሄን ጉዳይ አንዳንዶቹ ዌብሳይታቸው የለም አንዳንዶቹ ዌብሳይታቸው የታደሰ አይደለም አንዳንዶቹ መለዘናዊ ያለ መስላችኋል እንትኑ ራሱ እዛ ኦፊስ ውስጥ ምን እየተሰራ ነው ያለው የለም የለም በቃ ምንቀሳቀስ የለም የለም ሱዳን ታይ ሽፈራው ያርሶ ነው ማን ተክለ ማርያም ነው ሳውዝ አፍሪካ ያለው መርጋ በቃና እኮ ነበር እኮ በቅርብ አሁን የለም አሉኝ መርጋ በቃና ይሄ እንትን የ 100% ነበር እኮ መርጋ በቃና ፕሮፌሰር መርጋ በቃና ነበር አሁን ፕሮፌሰር መርጋ በቃ እና ዲፕሎማሲያችን በአምባሳደሮቻችን በኩል ወድቋል ባለፈው UN Security ከአራት የአፍሪካ ሀገሮች አራቱን ማጣን ኢንክሉዲንግ ኬንያ ኒጀር ማጣት ነበረብን ወል እሺ ኬንያም ያው በUK ግናም በተለያየ ሊሄዱ ይችላሉ ግን ወድቀት ነው ኖርማሊ ወድቀት ነው ቻይናና ሩሲያ እንዴት ያይዘው ሶሪያ ያፈረሰች ሀገር ነው እንዴት ያይዘው በሪዞሉሽን ቻይናና ሩሲያ አሜሪካ ያመጣችሁና ዌስት ያመጣን አይቀበሉ ስለዚህ በሴኩሪቲ ካውንስል ምንም ማኑ ነው ምንም ማኑ ነው አይዟችሁ ግን በሴኩሪቲ ካውንስል በዩኤን ምንም ማኑ ነው በዛ ሪዞሉሽን ማለት ነው ምክንያቱም ድምፁን በደምብ ስለሚሽሩ እኛም ወደውን አይደለም ለራሳቸው ፖለቲካ ማለት ነው ለምን ህንድም እንኳን ካሽሚር ችግር አለባት ቻይና የላይ የሙስሊሞች ኬዝ አለባት እዛ የራሷ ግዛት እዛ ጣልቃ የገቡበት ነው የሆንግ ኮንግ ጉዳይ አለባት የታይዋን ጉዳይ አለባት የቲቤት ጉዳይ አለባት እሷ የራሷ እንዳይበጠበጥባት ነው የራሷን በቃ እዛም የክሪሚያ ጉዳይ አለባት የኢስት ዩክሬኒያን የራሽያ ተናጋሪዎች ኬዝ አለ በውስጥ ጉዳያችን አትግቡ ምናምን የሚሉት እነሱ የራሳቸው ነው የእኛ ዲፕሎማሲ ስራ አይደለም እኛ ግን ዌስቶችን አተናል ለምን ዲፕሎማት ደከመ ኢንፎርሜሽን አንሰጥም በውጭ ሚዲያዎች ላይ አንቀርብም ዲፌንድ አናረግም ዲቤት አናረግም በቃ አናረግም የኛ ዲፕሎማቶች እንትና አይሉም ምንም በቃ ምንም እንደውም እኔ እንደውም መጀመሪያ አካባቢ ጆንታው ተመልሶ ይመጣል ብሎ የሚፈሩ ይመስላል እንደውም በቃ እንዲ ሽኩክ ይያሉ ሜዱ ይመስለኛል ከመሆን በቃ ጦርነቱን እኮ ጨርሰነው ነበር በቃ የውጭ ጫና ባይኖር እኮ ፕራክቲካል ያለው ትግራይን የማልማት ትግራይን መልሶ የማደራጀት ስራ ውስጥ እኮ ምዕራፍ ውስጥ እኮ ተገብቶ ነበር እዚህ ኢየሱስ መግባት አልነበረብንም because of diplomacy ነው ይሄ ሁሉ የሆነው ስለዚህ ምንድነው መደረግ ያለበት ዲፕሎማሲ በችሎታ መመራት አለበት ከሀገር ይበልጣል ሽፈራው ሽጉጥ ከሀገር ይበልጣል ይበልጣል ወይ ካሳ ተክለብራን ከሀገር ይበልጣል ይሄ ጅንታው መንፈሱላ አኩራፊ ባለስልጣን ሁላ ዛ ተሰክስቦ እና ተሰብስቦ ሌላ አደረጃ ጭታቸው ብታይ ትዊተር አያቁ የዓለም አቀፍ እንትን ዜናዎችን አጣቅረው እና እንትን አድርገው የኢትዮጵያን ኢንፎርሜሽን አያቀርቡ ኢንፎርሜሽንም ኢትዮጵያ አታቀርብላቸውም እዚህም ኢንፎርሜሽን አይሄድላቸውም እኛ ራሳችን በትዊተር እኮ ለመሞገት የታለ ኢንፎርሜሽኑ ራሱ ምንድነው የለም የስንት የተማረ ሰው ቁጭ ብሎ በሚያድርበት ታንካ ስንት ቲንክ ታንክ መፍጠር የለበትም ኢትዮጵያ ውስጥ የኢትዮጵያ ምሁራን ተገናኝተው ለእያንዳንዱ ነገር የውጭ ጉዳይ ሚኒስተርንም የኢንፎርሜሽን ሚኒስተር ቋቋም ብዬ ነበር እኔ ማን ጋር እንደሚቀድ ራሱ አላውቅም ኢንፎርሜሽኑን በተመለከተ ቲንክ ታንክ ተቋቁሞ እያንዳንዷ ነገር እየተቀረጸች የዶክመንት እየተደረገች መሄድ አልነበረባትም ሀገር ውስጥ አሁን እንዲህ አይነት ነገር እነሱ ራብ ይባል የሚሰራ ሰው የለም ቲንክ ታንክ መቋቋም የለበትም ኢትዮጵያ ዲፌንድ የሚያደርግ
ስንት ምሁር የለም በዩኒቨርሲቲ ስንት በየእንትኑ ሚጣጣል በቃ እንዲሚያር የለም እንዴ ፌስቡክ ላይ እንዲህ ወጥቶ የስድብና የእንትን ክምር ማየት የማይፈልግ መሰደብ የማይፈልግ ግን ለሀገሩ በኢንፎርሜሽን በተለያየ ነገር መስጠት የሚፈልግ ስንት ሰው አለ በሙያ መስራት የሚፈልግ ስንት ሰው አለ ያልተቀጠረና እዚሁ በየቦታው ማስታወቂያ ሲያነብ የሚውል እንዴት የሀገር ልጅን አሰባስቦ ለእያንዳንዱ ነገር ቶሎ ቶሎ መስጠት ያስቸግራል የውጭውን ሀገር ውስጥ እንዴት አንጠቀምበትም የውጭውን ዲያስፖራ አቅም ለምን አንጠቀምበትም እነሱ ለጥፋታቸው ሲሉ የውጭውን ሲጠቀሙ ፈረንጅ እኛ የራሳችንን ሰው መጠቀም አንችልም ነበር የፈረንጅስ ቢሆን ለምን አንገዛው እነሱ ማርቲን ፕሮቶን ሲገዙት አንተ ጆና ቢንክን ትገዛለህ በቃ እውነት ይዛሃል እውነት ይዛሃል አንተ እውነት ይዛሃል አንተ እነሱ ሲኤንኤን ሲገዙ አንተ ቻናል ምናምን የሚባለውን ብሉምበርግ የሚባለውን ስካይኒክስ የሚባለውን ፈረንጅ ነፍሴ ገንዘብ ነው የሚፈልጉት ስለዚህ እነሱ ቅጥፈት ሲገዙ አንተ እውነት ትገዛለህ ታመጣለህ የማይካድራን ጥፍጫፋ ታሳያለህ ታመጣለህ የኖርዝ ኮማንድ የተመጣውን ትሰራለህ ዶክመንተሪ ትሰራለህ ዩቲዩብ አጠራጠር ያልክ በ10 ደቂቃ በ5 ደቂቃ በምናምን በ3 ደቂቃ በምናምን ሪካፕ እያደረክ ለምን ሰራ ኢንፎርሜሽኑን ለምን አደራጅ አትለቅም ለምን አትታገልም ለምን እኛ ምን እናደርግ የኢትዮጵያ ቴሌቪዥን እኔን ያደክማል እንዴ ሆዶ እንዴ እኔ ምን ላርግልህ እኔ አዋጥቼ ሰንጋልኬ በፌስቡክ እንትን ብዬ ምን አባቴ እንዳደርግልህ ነው አንተ እኔን እንዲህ ነው ይላል በአማርኛ መታደቀኝ ለምን ፈረንጅ በሚገባው ቋንቋ አደራጅተህ ሚዲያህን በደንብ አደራጅተህ አትልክም በአረብኛ አትሰራም በፈረንሳይኛ ለምን አትሰራም ይሄ ሁሉ አለማሰብ ሀገራችንን አሁንም ወደ እንትን ያደርገልን ነው እውነት ይዘን አለማሰብ እውነት ይዘን አለመስራት ነው ይሄንን ማውጣት ያስፈልጋል ዋጡት አልተሰራም ይላል መስራት አለበት ዛሬ አንድ ያስፈሰተኝ የውጭ ጉዳይ የዲፕሎማት አምባሳደር ስራ በትክክል ያምን ይሄን ማመን በተወሰነ ደረጃ አሪፍ ነው ብራቮ ብልጽግና ብራቮ መንግስት እንዲሽሆን አብረን እንሰራለን እንዲሽሆን አብረን እንታገላለን ለሀገራችን ተቃጥለን ነው እኛ በቃ ምናየው ትዊተር ላይ ምናየው ሀገራችን በየጊዜው ምናየው ተቃጥለን ነው አረን ነው በቃ እኔ አንድ ሃሽታግ ነበረች የኤርትራ መንግስት ስቶፕ ስኬፕጎቲንግ ኤሪትሪያ የሚል ሃሽታግ ትዊተር ላይ እሷን መልእክት ትዊት ያላረገ አምባሳደር የለም የኤርትራ አምባሳደር ማለት ትዊት ያላረገ የለም ለኢትዮጵያ ያልቆመ አምባሳደር አሁን ምን ይሰራል ኢትዮጵያ ስትገማ እሱ ዶላር የተከፈለው ምንኛ አምባሳደር ምን ይሰራል በተኛበት ሄደ በረዶ ያለው ባልዲ ውሃ ይዘ ፍራሹ ላይ አትገለብጥም አምባሳደሩ ላይ አትገለብጥም ተነሳትለው በሌለ ዶላር እየከፈል ነው ተኝቶ የሚያደረው አምባሳደር ምን ይሰራል ለሀገሩ አይቆምም ዲፕሎማቲክ ወታደርነት አይደለም ወይ ወታደሩ ሲሞት አንተ በዲፕሎማቲክ እንትን ወታደር እንድትሆን አይደል እንዴ የተላከው ቢዝነሱን ያሯሩጥልኛል እኔ የውጭ ጉዳይ መሆን አይገርም በጣም ይገርም በዲፕሎማሲ በዲጂታል ዲፕሎማሲ አልተደራጀም እያንዳንዱ አምባሳደር ስትሄዱ የዲጂታል ክንፍ የለውም የሶሻል ሚዲያ ክንፍ የለውም የዜና እንትኖች ክንፍ የለውም ባህላዊ ነው በጃኖ ጊዜ እኮ የበለጠ ዲፕሎማሲ እኮ ሰማይ የነካበት እኮ ነው
ጃንሆይ ስትለው ግን የሚበረግግ የዘር ቆጡን ይዞ የገባ አካል ጋር ነው ያለ ነው። ጃንሆይ ስትለው እንትን የሚበረግግ እሱን ስም ስታነሳበት ራሱ ጎጡን ብቻ ይዞ ይገባል። ኢትዮጵያ ስትጠቃ ምንድን ነው የሚሰራው? ዲፕሎማቲክ ምንድን ነው የሚሰራው? እንዴ አደረጃጀቱን እንዴት መልሶ አይቃኙ? መቃኘት አለበት ተመልሶ። ስለዚህ ይሄን ለማለት ነው አደከምኳችሁ። እንደዚህ እና መንግስትም አይዞ እንላለን። እንዲም ልክ እንላለን። ቆማለን። ኢትዮጵያ ደግሞ ታሸንፋለች። ኢትዮጵያ ነቅቶ ደግማለሁ። ኢትዮጵያ ነቅቶ ሰላም ያለ እ ኢትዮጵያን ነቅቶ የበለጸገ ኢትዮጵያን ነቅቶ ያረፈ የለም። ኢትዮጵያን ነቅቶ ያረፈ የለም። ኢትዮጵያ ቃል ኪዳን ሀገር ነች። ኢትዮጵያን አትንኩ የተባለ ሀገር ነች። ይረፍዳል እንጂ የኛ እውነት ይወጣል። ይረፍዳል እንጂ የኛ አንተ ከጎት ጋር ሂድ እንዲ የኢትዮጵያ አምላክ ሀቅ ነው። ኢትዮጵያ ማሸነፋችን አይቀርም፣ መበልጸጋችን አይቀርም፣ ማለታችን አይቀርም። ለፊታችን ላይ የቆሙትን ደግሞ አላህ ያነሳልናል። ለዘላለም ትኖራለች። አመሰግናለሁ።